ምግብን የማድቀቅ የማላብና ወደ አነስተኛ የምግብ ሞለኪውሎች ተለውጦ ወደ ሰውነት ክፍሎች እንዲገባ የማዘጋጀት ሂደት ምን ተብሎ ይጠራል? ሀ ስርዓተ እንሽርሽሪት፣ ለ ስርዓተ ዘውረ ደም፣ አምሮሃ ስርዓተ ትንፈሳ፣ መ ሁሉም መልስ ነው። ትክክለኛው መልስ ስርዓተ እንሽርሽሪት የሚለው ነው። እነዚህ የጥርስ አይነቶች ፊት ለፊት የሚገኙ ጠፍጣፋና ስል ጫፍ ያሏቸው ሲሆኑ ምግብን ለመንከስና ለመቁረጥ ያገለግላሉ። ሀ የውሻ ጥርስ ወይም ክራንቻ፣ ለ የፊት ጥርስ፣ ሐመሮሃ ቀዲም መንጋጋ፣ መ ድህረ መንጋጋ። ትክክለኛው መልስ የፊት ጥርስ የሚለው ነው። እነዚህ የጥርስ አይነቶች በጣም ሹል የሆኑ ጥርሶች ሲሆኑ ለመውጋትና ምግብን ለመቅደድ ያገለግላሉ። ሀ የፊት ጥርስ፣ ለ የውሻ ጥርስ ወይም ክራንቻ፣ ሐመሮሃ ቀዲም መንጋጋ፣ መ ድህረ መንጋጋ። ትክክለኛው መልስ የውሻ ክራንቻ ወይም የውሻ ጥርስ የሚባለው ነው። እነዚህ ጥርሶች ጫፋቸው መጠነኛ ስፋት ያሏቸው ሲሆን ምግብን ለመሰባበርና ለማኘክ የሚያገለግሉ ናቸው። ሀ የውሻ ጥርስ ወይም ክራንቻ፣ ለ የፊት ጥርስ፣ ሐመሮሃ ድህረ መንጋጋ፣ መ ቀዲም መንጋጋ። ትክክለኛው ጥርስ ቀዲም መንጋጋ የሚለው ነው። እነዚህ የጥርስ አይነቶች ደግሞ ከልጅነት እድሜ በኋላ የሚበቅሉ ሲሆኑ ጫፋቸው ሰፊ በመሆናቸው ዋናው አገልግሎታቸውም ምግብን ይበልጥ ለማኘክና ለማድቀቅ ነው። ሀ ድህረ መንጋጋ፣ ለ የፊት ጥርስ፣ ሐመሮሃ ቀዲም መንጋጋ፣ መ የውሻ ጥርስ ወይም ክራንቻ። መልሱ ድህረ መንጋጋ የሚለው ነው። ቋሚ ጥርስ ያለው ነገር ግን የወተት ጥርስ ወይም ረጋፊ ጥርስ የሌለው የጥርስ አይነት የቱ ነው? ሀ ድህረ መንጋጋ፣ ለ የፊት ጥርስ፣ ሐመሮሃ ቀዲም መንጋጋ፣ መ የውሻ ጥርስ ወይም ክራንቻ። መልሱ ድህረ መንጋጋ የሚለው ነው። ጨጓራ ምግብ የሚፈጭበት ሁለተኛው ስፍራ ሲሆን በውስጡም ሁለት አይነት ፈሳሾችን ያመነጫል። በጨጓራ ውስጥ የፕሮቲን ምግብን ወደሚቀጥለው አነስተኛ ደረጃ የሚለውጠው ፈሳሽ የቱ ነው? ሀ ኢንዛይም፣ ለ ሃይድሮክሎሪክ አሲድ፣ ሐመሮሃ ሁሉም መልስ ነው። መልሱ ኢንዛይም የሚለው ነው። ከስርዓተ እንሽርሽሪት ጋር የተያያዘ የጤና ችግር ሲሆን አይነ ምድርን በቱሊ የማስወጣት ወይም የማስወገድ ችግር ደግሞ ምልክቱ ነው። የትኛው የጤና ችግር ነው? ሀ የጨጓራ ብግነት፣ ለ የሆድ ድርቀት፣ ሐመሮሃ የትርፍ አንጀት ብግነት፣ መ ሁሉም መልስ ነው። ትክክለኛው መልስ የሆድ ድርቀት የሚለው ነው። ከሚከተሉት መካከል በሰው አካል ውስጥ ስርዓተ ደም ዝውውር የሚያካሂዱ አካላት ውስጥ የሚመደበው የቱ ነው? ሀ ልብ፣ ለ የደም ቧንቧዎች ወይም ስሮች፣ ሐመሮሃ ደም፣ መ ሁሉም መልስ ነው።
ትክክለኛው መልስ ሁሉም መልስ ነው የሚለው ነው። ከሚከተሉት መካከል ስለ ልብ ትክክል ያልሆነው የቱ ነው? ሀ ልብ ዋና ተግባሩ ደምን ወደ ሳምባና ወደ ሌሎች የሰውነት ክፍሎች መርጨትና መቀበል ነው። ለ ልብ በሕይወት ዘመኑ ውስጥ ያለማቋረጥ ይመታል። ሐመሮሃ የሁሉም ሰው የልብ ምት አንድ አይነት ነው። መ የደም መነሻና መድረሻ ልብ ነው። መልሱ የሁሉም ሰው የልብ ምት አንድ አይነት ነው። ደም በውስጡ ሶስት አይነት የደም ህዋሳት ሲኖሩት ከነዚህ መካከል አንድ አካል በስለት ነገር ሲቆረጥ የሚፈሰው ደም ረግቶ እንዲቆም የሚያደርገው የቱ ነው? ሀ ነጭ የደም ህዋስ፣ ለ እንክብሊተ ደም፣ ሐመሮሃ ቀይ የደም ህዋሳት፣ መ ሁሉም መልስ ነው። ትክክለኛው መልስ እንክብልተ ደም የሚለው ነው። አየርን ከአፍንጫ ምግብን ደግሞ ከአፍ በመቀበል ሁለቱንም በጋራ የሚያሳልፍ ክፍል ማለትም ለምግብና አየር መተላለፊያነት በጋራ የሚያገለግል አየር ከማስተላለፍ በተጨማሪ ትንመዝ የተባለች አካል በመያዙ ምግብ በቀጥታ ወደ ሳምባ እንዳይገባ ትልቅ ሚና የሚጫወት የስርዓተ ትንፈሳ የአካል ክፍል ምን ይባላል? ሀ ትንቧ፣ ለ ድህረ አፍ፣ ሐመሮሃ ባላ ትንቧ፣ መ ደቂቅ ትንቧ። ትክክለኛው መልስ ድህረ አፍ የሚለው ነው። ከሚከተሉት መካከል ስለ ምጋትና ኢ ምጋት አየር ይዘት በመቶኛ ትክክል ያልሆነው የቱ ነው? ሀ የምናስገባው ኦክሲጂን ከምናስወጣው ኦክሲጂን ይበልጣል፣ ለ የምናስወጣው ካርቦን ዳይኦክሳይድ ከምናስገባው ካርቦን ዳይኦክሳይድ ይበልጣል፣ ሐመሮሃ የምናስወጣው ናይትሮጂን ከምናስገባው ናይትሮጂን ጋር እኩል ነው፣ መ የምናስወጣው ኦክሲጂን ከምናስገባው ኦክሲጂን ጋር እኩል ነው። ትክክለኛው መልስ መ ወይም የምናስወጣው ኦክሲጂን ከምናስገባው ኦክሲጂን ጋር እኩል ነው የሚለው ነው። ከሚከተሉት መካከል ሲጋራ ማጨስ የሚያስከትለው ችግር የቱ ነው? ሀ በሳምባ ላይ የጤና ችግር ያስከትላል፣ ለ የአጫሾችን ከንፈር ይጠቁራል፣ ጥርሳቸውና ጣቶቻቸው ይበልዛሉ፣ ሐመሮሃ አጫሾች ገንዘባቸውን ለሲጋራ መግዣ ስለሚያውሉ ቤተሰቦቻቸው ለችግር ይዳረጋሉ፣ መ አጫሾች የአፍ ጠረናቸው ልብሳቸውና ቤታቸው በሲጋራ ጭስ መጥፎ ሽታ የተበከለ ነው፣ ሰ ሁሉም መልስ ነው። መልሱ ሁሉም መልስ ነው የሚለው ነው።